በጌታ የተወደዳችሁ የህይወት ቲቪ ፕሮግራም ተከታታዮቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። የህይወት ቲቪ አገልግሎት በሙከራ ስርጭት ላይ እንዳለ ይታወቃል። በእነዚህ በሙከራ ስርጭት ሳምንታት የተለያዩ መዝሙሮችን አንዳንድ መልእክቶችን ያስተላልፈን ወደ ሙሉ ስርጭት ለመግባት ዝግጅት እያደረግን ያለነው። አንዳንዶች የሙከራ ስርጭቱ ረዝሟል ቶሎ ለምን ወደ ሙሉ ስርጭት አትገቡም የሚል አስተያየቶች ደርሰውናል። ለዚህ አገልግሎት አዲስ እንደመሆናችን ደሞ የሚያስፈልጉ በቂ ፕሮግራሞችን ማዘጋጀት ስላለብን እንዲሁም የሰው ኃይል ሌሎች ቁሳቁሶችንም ማሟላት ስላለብን ትንሽ ጊዜ ወስደናል። ግን ጌታ እንደረዳን በጥቂት ሳምንታት ውስጥ ወደ ሙሉ የስርጭት አገልግሎት ለመግባት በዝግጅት ላይ እንዳለን ለማሳወቅ ወዳለሁ። ስለዚህ አገልግሎት እንድትጸልዩ እግዚአብሔር እንዲረዳን እንዲያግዘን የሚያስፈልገውን ነገር ሁሉ እንዲሰጠን በሰዎች ህይወት ለውጥ የሚያመጣ ለእግዚአብሔር መንግስት የሚጠቅም እና እግዚአብሔርንም ከፍ ከፍ የሚያደርግ ምእመናን የሚታነጹበት ቤተክርስቲያን የምታድግበት አገልግሎት እንዲሆን ምኞታችን ነው። በርግጥ በዚህ ዘመን ብዙ የመንፈሳዊ ቻናሎች እንዳሉ እናውቃለን። ይሄ ተጨማሪ ቻናል ነው። ነገር ግን በተለይ ክፍተት አድርገን ያየናቸው በጠንካራ መንገድ የእግዚአብሔር ቃል ላይ መሰረት ያደረጉ ትምህርቶች ስብከቶች ያዘጋጀን ያለነው በተለያዩ ርዕሶች ትምህርቶችን እየተዘጋጁን ያሉት እነዚህ በበቂ ሁኔታ እየተጠራቀሙ እየተዘጋጁን ያሉት እነዚህን አዘጋጅተን በጥቂት ጊዜ ውስጥ ሙሉ ስርጭት ለመጀመር ያሰብን ነው። ከጎናችን እንድትቆሙ እንድትጸልዩልን እንዲሁም በትግስት ደግሞ እንድትተባበቁን ለማሳሰብ ወዳለው እግዚአብሔር ይባርካችሁ።